ኦኬ ወደ ተማሪዎች ዛሬ ደግሞ እስኪ አንድ ክላስ ወርክ አንድ ፕሮጀክት ዝም ብለን እንስራ። አንድ ሻይ ካፕ ወይም ደግሞ የሻይ ኩባያ በሚያምር መልኩ ዴት ዲዛይን እናደርጋለን ብለን የሚለውን እስኪ ለማሳየት ሞክራለሁ። በኤ4 ወረቀት እናዘጋጀው። ኦኬ ያው እዚህ ጋር ሴቲንጉን ኦልሬዲ ያየነው ነው፣ በዛው ባለበት ሴት እናርገውና ዲዛይን ስታደርጉ እዚህ ጋር ግሪድ ቢኖር ይመከራል ብያቸዋለሁ ባለፈው። ግሪዱ ለምንድን ነው የሚጠቅመን? በጣም ሲሜትሪካል ወይ ባላንስ የሆነ ሜዥር እያደረግን በልኩ ወይቱን የጠበቀ ዲዛይን ለማድረግ ወይም ደግሞ ያንዳንዱን ዳይሜንሽን ለመቁጠር ለመለካት ይመቸናል። ስለዚህ ቪው ትገቡና ምንድነው ያደረግነው ግሬድ የሚለውን ታደርጋላችሁ። ሾው ብለን ግሬድ ሾው ግሬድ ይታል ግሬድ። ኦኬ ናው አሁን እስኪ ሲኒዋን ለመስራት ነው የፈለግኩት። ሲኒ ብዙ ጊዜ ጫፉ ሰርክል ነው አይደል የሚሆነው? ስለዚህ ኢሊፕስ ለምን አልወስድም? ከዚች ጋር ችል ያዝና ነቅ። ግን ከለሩ በጣም ይደብራል። ይችኛዋን ቀዩዋን ላስቀራት፣ ጥግጥጓን ወርደሯ። የጫፉ ከለር ደግሞ ሌላ ቀለየር ያለ ለማድረግ እችላለሁ የምፈልገውን ከለር። ኦኬ ይህን አደረግን ማለት ነው። ትንሽ ማስፋት አሁን እንዲህ ከሰራችሁ በኋላ ማስፋት ከፈለጋችሁ ኮንትሮል ቲ ትነኩና ኮንትሮል ቲ አድርጋችሁ ትንሽ ሰፋ ማድረግ ትችላላችሁ። ከፈለጋችሁ በዚህ ጋር እየጎትታችሁ ማስፋት ይቻላል። ያ ነው፣ ሌላ አዲስ ነገር የለውም። ኦኬ ስለዚህ የሲኒም ጫፍ በዚህ መልኩ ሰራን ማለት ነው። ባይ ዘ ወይ የተለያየ ሜካኒዝም መጠቀም ትችላላችሁ። እኔ ቀለል ያለና ሚቀል ላይ ብዬ ነው በዚህ ማሳያችሁ እንጂ እኔ በምነግራችሁ ብቻ የፈጠራ ቴክኒካችሁን አትወስኑ። ቀጥሎ ደግሞ አንድ ሬክታንግል ብሰራ ስራዬን ለማቅለል ፔን ቱልን ከምጠቀም ይችን መረጥኩ ነኝ። ኦኬ ከለሩን ትንሽ ቀየር ላድርገው ለመስራት እንዲመቸኝ። ሲኒውን ጥቁር ከለር አደረግኩት ማለት ነው። ላየር ሁሉ ጊዜ እዚህ ጋር ብትኖርልን አሪፍ ነው። ላየራችሁን ክፈቷት። ስለዚህ ይችኛዋ ማነች? ይቺ ክዳኗ ነች፣ ጫፏ ነች። ይችኛዋ ደግሞ ማነች? ጥቁሯ ናት። ስለዚህ ጥቁሯ ከታች ትሁን፣ ያኛውን ከላይ ላድርገው እስኪ። ኦኬ ጫፏ በዚህ መልኩ ተስተካከለች ማለት ነው። አሁን ስኒያችንን እዚህ ወገቡ ላይ አርክ እንዲሆን ስለፈለግን እች ጋር የሆነ ቴክኒክ እንጠቀም። ምን እናድርግ? እንስበረው። ለመስበር በመጀመሪያ በዚች በነጯ ነገር ንከሩ። ሃይላንዷን ባለፈው ዲዛይን ስናደርግ ያየነው ነው። እች ጋር ክሊክ አደርግና ኦኬ ልክ እዚች ጋር ነጭ ነጭ ጫፏ ላይ ከመጣችላችሁ በኋላ መስበር ይቻላል። በምን በፕላሷ። ኦኬ ሰበርኩት። እዚች ጋር መጥቼ ዘ ሴም ፕሊስ ልስበረው። ከዛ ይችን ፖይንቷን ይዤ በዚች በነጯ ሳብ በማድረግ አያችሁ የሆነ አርክ ነገር እንዲሰራ አደረግ ነው ማለት ስንቆ ስንስብ ግን እኩል ዲስታንስ ቢሆን አሪፍ ነው። ከዚህም ወደ ጎን ሂሳብ ነው፣ ከዚህም ወደዚህ። ዙም ላድርገውና ላሳያችሁ። ኦኬ ወደዚህ የሄድኩት መጠንና ወደዛ የሄድኩት መጠን እኩል ቢሆን አሪፍ ነው። ከዚህ አሪፍ ነው፣ ባላንስ ነው። ስለዚህ እች እናደርግና ሁለተኛ ጎኑ ላይ ብቻ አይደለም ከስር ትንሽ ጠበብ እንዲል እንዲከፈለኩ ይህን ሜቢ ዝቅ ላደርገው ይችላል። ያቸው እችንም እንደዚህ ነው። እችን በዚህ መልኩ ልናደርግ እንችላለን ማለት ትንሽ ደግሞ አርኩ ወደ ታች ሰፋ እያለ ሄድ፣ ወደ ላይ ጠበብ እያለ ሄድ ካላችሁ ችኛዋን ይዛችሁ እንደዚህ ልትጫወቱ ትችላላችሁ። ያችሁት ግን ዘሴም ዩኒ ለምሳሌ ይችን ሌንግዟን እኩል እንዲስስቡ እዚህ ጋር የምስቡት እኩል መሆን አለበት እንጂ አንዱን ወደ ተለያየ ዳይሬክሽን አንዱ ወደ ተለያየ ዳይሬክሽን ካደረግ ነው ስፋቱ ባላንሱን እንዲስት ያደርግብናል። ኦኬ ስለዚህ በምትፈልጉት መልኩ ከዚህም በላይ ዲዛይኑ ልቀይረው ካልኩች ምን አደርጋለሁ? ገባ ላደርጋ ትችላለሁ። ለምሳሌ ይችኛን ትንሽ ወደዚህ ገባ ምናደርገውስ፣ ይኛም ትንሽ ገባ ምናደርገውስ፣ ከጭንቅላት ደግሞ ዚች ጋር ጥፍ አድርጌ አርክ እንደዚህ እንዲሰራ ባደርገውስ።
ملكون دي على قد كرتو لنكاية وانش لا نعمل ከስ ደው ማስቀመጫው ትንሽ አርክ እንዲሰራ ሊከፈለው አመድ ያየው ጎትታ አይመጣም ዝም ብሎ ቁመት ነው የሚጨምረው ስለዚህ ምን ላድርገው አርክ እንዲሰራ ለማድረግ አንድ ቴክኒክ ልጠቅ ምን ማድረግ እዚህ ጋር ሁለት ቦታ ልቆጣት ከዚህ ጋር ደግሞ ማያጆን ፈልጋለሁ ማያጆን ለመስራት ደግሞ እቺን ፒንት መጠቀም ነው ማለት ነው እቺን ማስተካከል ከዛ አርክ ግን ምን ከለር እናርገው ጥቁር ሳይሆን የሻይ ኩባያ እንዲመስል እናደርገው አለ ዛ ኩባያችን ውስጥ ሻይ ያለው ለማስመሰል ከፈለገ ነው ደግሞ ክዳኑ እዚህ ጋር የሆነ ነገር ያለበት እንዲመስል ከፈለገ ግሪድ እንተለመጣ ከለሮችን ቀይር ይችላል ደግሞ እንደው ማስቀመጫውን እዚህ ጋር መስራት ፈልኩ ማስቀመጫውን ለመስራት ሃይላንዷን ስሰራ እንዳየነው ሁሉ ሊፕሷን በጠቀም ይቀለኛል አለኝ ከለሯ ይቀየር አንድ አይነት ከለር ላርጋት ከታች እዚህ ጋር ትንሽ ሳብ እናርጋት ወደ ታች
ኩባያችንን መስራት ይችላል ከዚህ በኋላ ግሪዱን ማጥፋት ይችላል ሾው ቢይ ነው ሶ ሪቪው ቢይ ሾው ግሪድ ስኪማይን ከምን ከነስ አርገን እንደው ፕሮጀክታችንን አውስኔያችንን ሰርተናል ግን እዚህ ጋር ነጭ ዳይቨርሲቲ ጥርስ እንዲኖረው ከዳሩ ሊቀየር ጭኛዋን ከለር በዚህኛው አትመጥና ነጭ ኢፌክቷን እንቀይራት ጫኖ ለቢጫ የሚያደላ ቃል እናረጋት ይችላል ከፈለክ እኪ ውስጥ አደግሞ ሻ ያለባት ለማስመሰል ከፈለኩ ሌላ ኢፌክት መጠቀም ይችላል ከለሯ ለቀይራትና ስለዚህ እነን መረጥኩ ማለት ነው ከለሩን እስኪ የሚጣጣው ነገር ውስጡ ያለው ነገር ወተት ከሆነ ነጭ ነገር ማድረግ ነው እንግዲህ እነን መፈላሰፍ ነው ነጭ ላርገው ካልክ ያው የኔ ከለር ነው የሚሆነው ቸሊ ነው ትንሽ ሰፋ እናድርገው ካል ተነጫ አሁን ደግሞ ከጀርባው ላይ ፖስተሮች እዚህ ጋር ለምሳሌ ኩባያችን ብርሃን የሚያስተላልፍ ከጀርባ ያለውን ትራንስፓረንት አይነት ኢፌክት ብሮ ከፈለግን ሃይላይት ባለፈው ስንሰራ እንዳየነው አያችሁ ብርጭቆ አይነት ነገር ከሆነ መስታወት አይነት ነገር ከሆነ በዚህ ኢፌክቱን ልትቀይሩት ትችላላችሁ አየኛ ግን ብርሃን የሚያስተላልፍ አይደለም ነጭ ሸክላ ነው ሴራሚክ ነው ብለን ካሰብን እንደዚህ ልናረጋው እንችላለን ማለት ከዛ ከላይ ለሁን ፖስተሮችን ማድረግ ነው እናረጋው ፋይል ኦፕን ቪየ ወይም ፕሌስ ልበልና ላምጣ ፖስተሮች እዚህ የሚያምር ምን እንደሆነ ፖስተር እናመጣለን ምሳሌ ላድርገው እስኪ ይሄን ከላይ ላድርገው አፕላይ ላልና ፕሌስ ፎቶውን እዚህ ላይ ለመለጠፍ ከፈለግን ኮንትሮል ቲ ታደርጋላችሁ ሳይዙን እንቀንሰዋለን ከቀነስ ነው በኋላ ራፕ የሚባላል ራይት ክሊክ አድርገን ራፕ አሁን ይቺኛዋን በትክክል ቅርጿን እንዲፊት እንዲያረጋግልን እናረጋለን በደንብ ማይታያችሁ ከሆነ እቺን ትራንስፓረንት ፎቶ አንቀንሷትና ሰርታችሁ እስክጨርሱ እንዲታያችሁ ጠርዙ ያፕላይ እናደርጋለን
ስለዚህ ሲኒ ላይ ፖስተሩን ማስቀመጥ ይችላል ማለት ነው። ከዛ ምን ፈልገውን ጽሁፍ እዚህ ጋር መጻፍ እንችላለን። ኦኬ እዚች ጋር ማስቀመጫውን ግን አሪፍ ነገር ሌላ ዲኮሬሽን እንጨምርባት እስኪ ተደራቢ እንዴት መስልልን ከፈለግን ባለፈ እንደነገርኳችሁ ዱፕሊኬት ማድረግ ይችላል። ምስረኛዋን ከለር ልቀይራት ትንሽ ዝቅ ላድርጋትና በጥቁሯ ነው የምትጎትቷት በጥቁሯ ይዛችሁ ወደ ታች ሳምንደና ከለሯን ቀየረብ እናደርጋት። ዘይችን ደግሞ ወደ ላይ መጎትት በጥቁሩ እንዳለ መጎተት ነው። በዚህ ደግሞ ቅርጽ መቀየር እኔ ከፈለኩ ቅርጽ መቀየር ይችላልው ግን ለጊዜው ምን ላድርገው ኮንትሮል ቲ ብዬ ማስፋት ፈለኩ። ከዛ በኋላ ግን ነጭዋን ነክቼ አፕላይ ልበለውና ቅርጽ መቀየር ይችላል። ወጣ ያለው ነገር ማንፈልገው ነገር ይውረድ። ጭቃም የተበላሸ ነገር ካለ ገባ አርግልኝ። ጭቃም የተበላሸ ነገር ካለ ትንሽ ገባ አርገው። ሶ እንግዲህ የሻይ ካፓችንን አዘጋጅተን ጨረስን ማለት ነው። ብቻ ግን ይሄ ነጩ ሻይ እንዲመስል ከለርን ቀይለው ካልን ደግሞ የሻይ ከለር ምን አይነት ከለር ነው? የሻይ ከለር እስኪ ወዴት እናርገ? ወደዚህ ግባ። ይሁን ወይም ትራንስፓረንሲው ቀነስ እናርገው እስኪ ሻይ እንዲመስል ትንሽ ጨመር እናድርጋት እስኪ። በትክክል ተሰርቷል። አሁን ክዳኑ የክዳኑ ከለር ብቻ ትንሽ እንቀይረው እስኪ። ነጣ ያለ ነገር ላድርገው መሰል ቢጫ ከሚሆን በዚህ መልኩ የሻይ ካፕ ዲዛይን አረግን ማለት ነው። አሁን ደግሞ ወረቀት ቦታ ቢያንሳችሁ መጨመር ይቻላል ነው። ኢሜጅ ገብታችሁ ካንቫስ ሳይዝ ይላል። ስለዚህ 21 ወደ ጉድዞ 21 ነበር፣ እስኪ 42 ላርገው። ቁመቱ 29 ነበር፣ 58 ላርገው ወይም 50 ላርገው። ኦኬ 42 በ50 50 ይበዛል ቁመቱ፣ አልፈልግም ስንት 40 ይሁን 40 ላይኛውን ግን 50 50 በ40 እናድርገው። ዊድዙ ሰፋ ይበልልኝ። ስለዚህ ሰፋ አደረግነው ማለት ነው። ኦኬ ባክግራውንድ ደግሞ ከፈለግን ሌላ ከለር እንጨምርና ባክግራውንዱ በሌላ መስራት ከፈለግን እዚህ ጋር ቀለም መርጨት እንችላለን። የስኔችን ባክግራውንድ ምን እናድርገው?
تكور بتكور لاي نارجو كال تكور لنا تكام شلال انا جاش لاي تكور كفال لغا تشوزي غا زيرو زيرو مارك تشلال لاشو ستست زيرو واترق نوكي اسكزي غا لرچون نقلم كامارا نمكرو رابط قر لايم يامرال بنج لايم يامرال designed by فو كلارون نغيرو كلارو بنج بتقر لاي نج اميدو ادا سايزوني صوفا تشنك الناس ناركو سبعة ولا تبسطول أربعة سنت ناركو سكي 36 يوم لك تيك تسبيت لا يكون تتمارا كنشلال لك صوفوش تمو ترى راكو تاقا تاقا نيولو كفر لك وزي جنيا قبتشي على جن من ادركات الله وجن يوم تسبيس متلون مكان نسنجلال Designed by Gitcom Training. Good. Kazaz in charges file bilan save as. Wode photo la meka yer kafel lagin desktop la larga tina zichiga. Cup. Cup biye zichiga JPG aragatan. Photo wana save nito na lima lam. JPG. ذا سيف مكتارس اوكي ስለዚህ በነጭ ደሞ እንካል ኩችን ባክግራውንድ ዋን አሁን ጥቋን አጠፋና አይ በነጩ ደሞ ነጭ ላይ ሆነ በነጭ ላይ ከሆነ ግን ይሄ ቴክስት እንደገና መቀየር አለበት ቴክስታችን ምን እናርገው ስለዚህ ካደረግነው ካለሩን ቴክስታችንን ወደ ጥቁር መቀየር ያስፈልጋል ማለት ነው ሰው ደሞ ለመቀየር እዚህ ጋር ገብታችሁ ቺን ከፈለግን ወይ ቀይ እናርገው በሁለቱም ላይ እንዲታየን ከፈለግን ማለት ነው። ስለዚህ ይሄ ነጩ ላይ ስናደርገው ይታያል ማለት ነው። ቴንክ ዩ ስለተከታተላችሁኝ። ስለዚህ ፔን ቱል በጣም ጥቅም አላት ማለት ነው። ብዙ ዲዛይኖችን እየሰራችሁ ፕራክቲስ አድርጉ። አንድ ክላስ ወርክ ከዚህ ቀጥሎ ሰጣችኋለሁ። ምንድነው የጀበና ስኒ ከ12 ስኒዎች ጋር ከነረኮቦቱ የተደረደረ ዲዛይን አድርጋችሁ ለሚቀጥለው ክላስ በተግባር ታሳዩኛላችሁ ማለት ነው ይሄ እንደ አሳይመንት ወይም እንደ ቤት ስራው ሰዱት ስለተከታተላችሁኝ አመሰግናለሁ ባይ ባይ